سلام تینا استلین ود یه فوگه به تتردامی چرچن انده تلمه دو لد اینا مانه دو بیا گوتی را دو تال بلن یستبنو مکریزم بگ بلن لزاری سل آف کانسر لنا سو گود دن ابراچون گویو یا آف کانسر ابزانیو چرچن سل کانسر اینا دوش بزو سین نگر سمتن کن نزی یا کانسر اینا تو چوست دگمو یا آف کانسری تکسر የአፍ ካንሰር እንብዛም ተነግሮለት የማያቅ የካንሰር አይነት ሲሆን በብዛት ጤናማ ያኗኗር ዘይቤን ባለመከተል የሚከሰት ካንሰር ነው። ይህ በሽታ የሚያጠቃው ከንፈርን፣ ምላስን፣ ቶንሲልንና የጉሮሮ ክፍልን ነው። የአፍ ካንሰር በሁለቱም ጾታዎች ላይና በማንኛውም የእድሜ ክልል ላይ የሚገኙ ሰዎችን ሊያጠቃ ይችላል። ነገር ግን አብዛኛውን ጊዜ እድሜያቸው ከአርባ ዓመት በላይ በሆኑ ሰዎች ላይና በተለይ በወንዶች ላይ ይከሰታል። የእንግሊዝ የካንሰር ማዕከል ያወጣውን መረጃ መሰረት በማድረግ ከሀያ ዓመታት ወዲህ የተጠቂዎች መጠን በ68% መጨመሩንና በየዓመቱ ከ1000 የሚበልጡ ሰዎች በዚህ የካንሰር ህመም ምክንያት ህይወታቸው እንደሚያጡ ገልጿል። የአፍ ካንሰር መንስኤዎች፣ አንደኛ ሲጋራ ማጨስ። ሲጋራ በሚያጨሱ ሰዎች ላይ በአፍ ካንሰር የመያዝ እድላቸው በጣም ከፍተኛ ነው። ሁለተኛ አልኮል መጠጣት። አልኮልን አዘውትረው የሚጠጡ ሰዎችም ተጋላጭነታቸው ከፍ ያለ ነው። ሶስተኛ ለፀሐይ ተጋላጭ መሆን። ብዙ ጊዜ ካንሰሩ ለፀሐይ ተጋላጭ ከሆነ ለአፍ ካንሰር መንስኤ ይሆናል። አራተኛ ጫት መቃም። አምስተኛ አመጋገብ። የአመጋገብ ስርዓታችን ጤናማና ያልተመጣጠነ ከሆነ ለአፍ ካንሰር ተጋላጭ ያደርገናል። ከነዚህ ከተዘረዘሩት ውስጥ ሲጋራንና አልኮልን አጣምረን የምንጠቀም ከሆነ ለአፍ ካንሰር ዋነኛና ቀዳሚ መንስኤ ይሆናሉ። የአፍ ካንሰር ምልክቶች። የአፍ ካንሰር በተለያየ መልኩ ሊታይ ይችላል። እንዲሁም ሁሉንም አካል ማለትም ካንሰርን አፍንና ምላስን ያጠቃል። የሚከተሉትን ምልክቶች እንመልከት። አንደኛ ምላሳችን አካባቢ ወይም አፋችን ውስጥ ለረጅም ጊዜ የቆየ የህመም ስሜት መኖር ወይም ህመም የሌለው ቁስለት መታየት። ሁለተኛ በአፋችን ውስጥ ቀይ ወይም ቀይና ነጭ ምልክቶች እና በአንገታችን አካባቢ ምንነቱ ያልታወቀ እብጠት መኖር። ሶስተኛ በከንፈራችን ላይ ወይም በአፋችን የውስጠኛ ክፍል ላይ እብጠት ማየት ናቸው። ከላይ የተዘረዘሩትን ምልክቶች በአፋችን አካባቢ ከታየና በሶስት ሳምንት ውስጥ ካልዳነ ወደ ጤና ተቋም በመሄድ መታየት ይኖርብናል። የአፍ ካንሰር መከላከያ መንገዶች። የአፍ ካንሰርን ለመከላከል በዋነኝነት ጤናማ የሆነ የአኗኗር ዘይቤን በመከተል መከላከል ይቻላል። በተጨማሪም ሲጋራ ለማጨስ፣ የአልኮል መጠጥን መቀነስ፣ ጥርስን ማጽዳት፣ ለፀሐይ ተጋላጭ መሆኑን መቀነስና ለካንሰር ተብሎ የሚዘጋጁትን ፀሐይ መከላከያ የሆኑ ክሬምን መጠቀም፣ በዕለት ተዕለት ምግባችን ውስጥ አትክልትና ፍራፍሬ ማካተት የአፍ ካንሰርን ተጋላጭነትን ለመቀነስ ይረዳናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።